በጣም እጅግ በሳል የሆኑ ግጥሞችን ነው የሚጽፈው። ያው ታውቃላችሁ ትልቅ ጸሐፊም ነው መጽሐፍም ድረስ ያሳተመ ወንድማችን ነው እና ብዙም ባላወራ ደስ ይለኛል ማለት እሱ መጥቶ ግጥሙንም ያቀርብልን አንዳንድ ነገርም ይበለን። ይሄ አራተኛው የግጥም ምሽት ነው። ስለመጣችሁም ሊያመሰግናችሁ ይወዳል። ስለዚህ ራስ አለምን ወደዚህ ጋብዙልኝ። ሰላም አመሻችሁ። ተመቶ ትንሽ እንቅጥ ምንድን ነው የጎጃም እንቅጥቅጡ ቀርቷል። ሁለት አጫጭር ግጥሞች እኔ ነገር ማርዘመም አልወድም በህይወቴ ማለት የሆነ ማለት ይሰለቸኛል። አሮኖ ምን እንደሆነ አላውቅም፣ ግን ቁርጥርጥ ቢልባችሁ ሀሳቦቹ ሶሪ ማለት የሆነ እንትን ነው ህይወት ሩጫ ነው ብዬ ነው መሰለኝ ቶሎ ቶሎ ነው የሚጨርሰው። ሁለት አጫጭር ግጥሞች አነብላችኋለሁ። የመጀመሪያው ያኔ ነው የሞትከው ይላል። በሀሳብ መዋተቱ ምንም ሳይፈጥርልህ ህሊናህ ታውቆ ምታዋየው ጠፍቶ ብቸኝነት መርጠህ ውስጥህ ከተጎዳ ሰው ወሳኝ መሆኑን ቀርተህ ሳትረዳ ካወራህ ብቻህን ምታወራ ዋተህ ወንድሜ ልንገርህ የሞትከው ያኔ ነው አፈር የተጫነ። ሁለተኛዋ ውሾ ጋሼ ይላል። ከስም ደዌ መዳን ላይቻል በመከለል ቀበሮን አይተ በግነው አትበል። አይከብደው አህያውን ጥራው በስሙ ባልሆነው ሲሆን ነው የሚሆነው ሸክሙ። ጅብም ስታይ አትሸበር በለው ጅቦ ስሙ እኮ ነው አይደል አግቦ። ውሻም ውሻ ብለህ ውሻንም ውሾ ብለህ አቆላምጠው መጠሪያው ነው የሚሻለው። ጋሻ ደግሞ ጅቦን ጓዴ ውሾን ጋሼ በለው። አመሰግናለሁ። የራስ አለምን እጅግ አድርገን እናመሰግናለን። እባካቸውን ሞራል ስጡልኝ። ምናልባት ሁላችንም ይህ ግጥም ገብቶናል። በጣም ደግሞ ልባቸውን የነካቸው ሰዎች እጅግ በጣም እየሳቁ ነው ያሉት እና እጅግ በጣም ደስ ይላል። እናመሰግናለን። እሺ ተመችቷቸዋል? እንዴት ናችሁ? እስኪ አሁን ሰዓታችን ሄዷል እና ደግሞ እየጣፈጠ ይብራብን አሉ እና እየጣፈጠ ሌጠረ አሉ። ግን ፕሮግራም ላይ የተያዙ ወንድሞቻችን ስላሉ እነሱም እናቀርባለን። ከዛ ውጭ ግን እቺ መጽሐፍ ስቅታ ትላለች። ኢትዮጵያ ያለች ገና በምንዳንዴ ያለች ያለች ጓደኛ ያለች የጻፈቻት እና ዳንዴ ስላችሁ በአርት ውስጥ ዳንዴ ያለች ያለች ግን የተጠቀመቻቸው የቃላት አወራረድ እና የተጠቀመቻቸው የስነ ጽሁፍ ዘይቤዋ እጅግ በጣም ጥልቅና ደስ የሚል ነገር ነው። አጋጣሚ እንደዚህ እስኪ ልሞክርልሽ ብዬ አንድ 20 አስመጣውላት አስመጣውና ኦልሬዲ አልኳት። ግን ሳነባው ምናልባት ከዚህ የግጥም ምሽት ጋር ተያይዘ ነገር አገኘሁ እና ሁለት ገጽ አላት። ብትፈቅዱ ሁለቷን ገጽ በቅርባት ካለበለዚያ ጋር ግጥም አለው ወንድማችን መስፍኔ። መስፍኔን ወደዚህ ልጋብዘው እና በድጋሚ ግጥም ያቀርብልናል። ከዛ የቀሩት እንግዶቹ ከመጡልን ደግሞ ሌላ በድጋሚ የምንጋብዘው እንግዳ አለን። እስከዛው ዘና እያላችሁ ጠብቁ። ግጥም ተጠምጣችሁ የመጣችሁ ሰዎች አረስቱ ግጥምጥም ግጥምጥም ናጣሜ የመንፈስ ህመሜ ከአርያም ወርዳ የዘለቀች ደሜ
ግጥምጥም ጣሜ ናት የመንፈሴ ደስታ ቤት ሰርታ በላይ የምትሰጥ እርካታ የፏፏቴው ጩኸት የወንዝ ፍሰቱ የተራራ ሜዳ ገደል አቀበቱ የጨረቃ ድምቀት የፀሐይ ውበቱ የወታደር ወኔ የአገር አንድነቱ ግጥም ሲዳስሰው ሲያምር ስብሐቱ የአድማስ ቅላት ደም ናት የአዋፍ ዝማሬ ብስራት የንጋቱ የሰለሞን ጥበብ ምሳሌ እውቀቱ የዳዊት ጸሎቱ የልብ ጽናቱ የያሬዳዊ ዜማ የወረብ ፍሰቱ የሞዛርት መንፈሱ የሎሬት ብርታቱ የጥልያ አንደበት ዜማ ናት ውበቱ የፑሽኪን ድርሳኑ ቅኔ መድፊያ ቤቱ የባህር እርጋታ ነውጠኛ ማበሉ የዓለም እርካታ ፈውስ ናት ጠበሉ ግጥምጥም አርኪ ናት ለተጠማት ሁሉ ጠንቋይ አስማተኛ ዛር ውላጅ በሙሉ እሷን ለመመርኮዝ በጩኸት ይሻሉ የካህናት ወረብ የቅኔ መሃሌው የመስጊድ አዛኑ መንዙማ ዝየራው የአርቲስቱ ጥበብ የገጸ ባህሪ የሙዚቃ ቅኝት የህብር ዝማሬው የደስታ መግለጫ ዳንኪራ ጨፈረው ሐዘን እንጉርጉሮ አርባና ሰማንያው ግጥም መገለጫ ምሰሶና ማማው የዓለም ተፈጥሮ ትረካ መግለጫው በቃል ተከሽሙ ሐሴት የሚሰጠው የነስ ጽሁፍ ደስታ ግጥም ጣዕም እኮ ነው የአእምሮ እርካታ የመንፈስ እፎይታ የህሊና ምግብ የመንፈስ ውብ ደስታ ግጥም ጣዕም እርካታ ካያት ቤት መታ ቆማ ተቀበላት ከህሊና ጓዳ ቦታ ፍቀድላት የሰምና ወርቁ መያዣ ሙዳይ ናት ጎለ ከተገኘ ከሰው አስተሳሰብ ወጥተ ከሰውነት ግጥምን ተጋጥም እንዲሞላ እውቀት አሁን ደግሞ ከዚህ በመቀጠል በድጋሜ ወንድማችንና እንደውም ትልቁን የጥበብ አጋራችንን ኤፊ ልጋብዝና ኤፊ ግጥሙንም ምክሩንም ቀልዱንም መድረክ ላይ መቼም ግጥምን አይቻሉ አይባልም። ግጥምን ሰምቼ የሳኩት በህይወቴ ለመጀመሪያ ጊዜ ዛሬ ነው። በእውነት በእውነት ራስ አለም እናመሰግናለን። በእውነት ይገርማል። አሁን እንኳ ያው ነገሩን አጠር ለማድረግ ስለ ፋቡላ ማለት መናገር ማለት ትልቅ የጥበብ መንገድ ነው። ስለ ፋቡላ ላብራራ አይደለም ግን በእንስሳት መናገር በእንስሳት መጻፍ ትልቅ ነገር ነው እና ያንን ሳላውቅ በፊት ነው የእናቴን ተረቶች ወደ ግጥም የቀየርኩት። ዚስ ኢዝ ዋን ኦፍ አንደኛው ነው እንደው ነገሮችን ለማሳጠር ነው ጊዜ ለምን ስላለ ከዛ በፊት ግን